بسوي جال موتين بل اني بسوي جال موتين دقا مستين اني بسوي جال موتين دقا مستين اني بسوي جال موتين بما تاقو وانجل ما تاقاشو سووش بانت لا اجل ياناسو ايجي متالو اجل مايو ميكرو مايو حاسابنا مايو زاري بايز الين نوروك عندنيا بهي ووتي ولتنيا نيجر على اسفل لاغي كستنستو منين بما تاقو منجل رجيم كزلي اساسرك يتنسى انا مانا مايو اي انا مانتن نيكي كي فلغا كانتي غا ود سبع سوتش لا على اسفلاغي كيس على اسفلاغي مسجد على اسفلاغي وساني ايه غوداي امكم بايكون على اسفلاغي جوتش كي منسو درس مدفو غوداي يمتانا مايو انت مزغاجا لا مناله مزغاجا لا مريت بيرو ها مريت بيرو مسراو مسراو بزاري كنزي بوتا انديتون كي تاندي امكو يرداك سلا اوناتنا ملك مدفو غدي با زرغاجين كلوتيجين كلوتيجين اسي كي بيلي مجمل كي اها عندنا متونو دم سلام بلاي سي سلام بلاي تشانارك تشانارك بدم جازا يا سراويت كي تا اغزابر انتن بيتش ايدلم بمكنياتي ليلوش تشم يادنال انتكو اهو يالبه بوتا نو انجي የጌታ አላማ ያለበት ወንገል መታገለግል ረጀም ትይት ነገር ማታክ ተንኮል ማታክ ክፋት ማታክ ሊመጣ ያለው ክስና አሁን ያለው ጉዳይ የመዝገብን ሁኔታ አንተ በማታቆም መንገድ እየመጣ ያለው እጮች ጌታ ሳይቶኛል በመክንያቲ ሰባቱን ያመልጣለሁ በመክንያቲ ቢሮ ሁሉ ያመልጣል አሜን ሰላም በለ እንኳን ደስ አለክ አሜን እንኳን ደስ አለህ አሜን እንኳን ደስ አለህ አሜን እንኳን ደስ አለህ አሜን ደስ ያለው ለጌታ ለልታ ጭብጨባ ያመጣል እስቲ ሌላ ቢሮ አይደለም ያሳይ መስራበት ቦታ አሳይ ጌታ ቢሮ አሳይ ሁኔታ አሳይ ኪሱ አሳይ ቅርጅት አሳይ አንተ በምን እንዳልገባ ግን ሲሚና ልስት ገብቶ ነው ማያ ዛሬ አንተ እንኳን ደስ አለህ አሜን ለዚህ ጉዳይ ልክ ዛሬ 15 ቀን እዚህ ቦታ ቆመ ከተዘጋጀ ከዛ ጉዳይ እግዚአብሔር አስመለጠያልክ ለዛሬ 15 ቀን እዚህ ቦታ ቆመ ተመሰክራለ አሜን እግዚአብሔር ነገር ሁሉ ቀይሯል አሜን ቤቴ ሙሉ ሆኗል ታሪክ ተቀየረ አሜን ሀዘን አንተን አያገኝም ክሳራ አንተን አያገኝም ቤቴ ሙሉ ይሆናል ታሪክ ተቀየረ አሜን እየ ምንድን ነው ደሞ ይሄ ብቻ አይደለም ጉዳይ የሚሆነው ደስ ያለው ለጌታ ለልታ ጭብጨባ እንደገና ያመጣል እስቲ እነዚህ ቤተሰቦች ናቸው እ ቤተሰቦች ናቸው ቤተሰብ ናቸው እድናት እግሪ ያማታል በጣም ያማታል እግሪ ያማታል አዎ በጣም እግሪ ያማታል ያማታል እግሪ ያማታል ያማታል እጭኛ ያንተ ሳይሆን የባለቤቴ እድናት አዎ የባለቤቴ እድናት ትምህርት ጨርሳለች ትንከራስታለች ሰላም አታለች ትቸገራለችም በነሱ ቤት ውስጥ በትዳር እንዳይባረኩ በስራ እንዳይባረኩ ይሄኛው ወንድሞ ቢሆንም እነዚህም ልጃቶ እችም ደሞ አታክ በጣም ይንከራተታለሁ ከዛሬ ማታ ጀምሮ በጌታ በኢየሱስም ከሷ በሰፍ ካንተ በሰፍ ጨለማ ይሰበር አንተ ልጅ የለም ከሷ ልጅ የለም አይደለም ከሷ ልጅ የለም ልጅ የለም አሁን ከዚህ በኋላ ልጅ ትወልዳለህ አሜን እችንም ባለቤት ናይ ቶሎ ብለሽ እየመጣች ለልታ ጭብጨባ ጆጆ ለከታስ አለርታ አክሲዚ ቦታ አንደብርሽም ባለቤትሽ ለሊመጣ ያለው ክስ ለሊመጣ ያለው ሞት ለሊመጣ ያለው አዋጭ ሁሉ ጌታ ገልብጫለ ብሎኛል አዋጭ ተቀይሯል አሜን እስኪ ጌታ ወይ ብርሲ ጌታ ሆይ ያራታመት ድካም ምን ታስተውሽ ያለሽ አራታመት ነው የማውራተኛ መሰለሽ አረባ ሀገር ስቃይተሽ እዚ ቦታ መተሻለ የሆነ ቦታ ገዝታችሁ ነበርክ ቤት ገዝታችኋል ቤት አላችሁ አለ በዛ ጉዳይ ሁሉ ሊመጣ ያለው ኢዛሬ መዝገብና ክሱ ባይጠፋ ኖሮ ያ በትሉ ከጂ ወጣ ነበር ሁሉ ጉዳይ ባዶ ሊያደርጋቸው መጣ ጨለማ ሁሉ ተሰበረ ታሪክስ ተቀየረ እዚ ጌታ ወይ በስቲ ጌታ ሆይ ነገር ተቀየርክ ነገር ተቀየረ አመሰግናለሁ አመሰግናለሁ ያጂ እንደዚህ ልክ ኢዛሬ አመት በጌታ በኢየሱስም ቆንጆ ቆንጆ ልጅ ልክ ኢዛሬ አመት ናይ ወርዚ እስኪ እንበስ ከአረብ ሀገር የመጣሽ የልጅ ልብስ እንዳመጣሽ እሱ አይቷል አላየም
ከአረብ ሀገር አንቺ ልብስ አምጥተሽ ቤት ደብቀሻል ቤት አለ አይደለም እየመጣሽ ልብስ አምጥተሻል አላመጣሽም አለ እሱ አንተ አላየህም ሁለት ልብስ አለሽ አንደኛ ልብስ ከዛ አምጥተሽ የህፃን ልጆችን ቤት ደብቀሻል አሁን እንኳን እዚህ እንኳን እዛ ውስጥ አሁን ደግሞ እዚህ እንኳን እየመጣሽ ማን ነው አንድ ልብስ ይዘሻል ሂጂ አምጪ ልብሱን እልልታ ጩኸት አዲስ አበባ የታል ወተን ሶለው አሁን እንዲህ ነው የምታደርጊው ለዛሬ ጫርቅ ነው አይደለም እንዲህ ነው የምትሆኚ ጌታ ሆይ ዛሬ ባዶ ጫርቅ ይሄን ባዶ ጫርቅ ይዤ ቆሚያለሁ ቀጣይን ፍሬማ ሆኜ በፍሬ እመለሳለሁ ከዚህ በኋላ በየቸርች ቡርቱካን ይዤ ቡርቱካን አልሄድም አሁን ቡርቱካን አምጪ ስክክስ የታል ጮኸት ክብር ለጌታ እስቲ ወለተነስ ወለወን ያጋራ ነታኔ ታው አባጋና ታው ምንጀጋና ታው ሾጋና ታው ላጊጋና ታው ዳቦጋና እስቲ ጌታ ሆይ በስቲ ጌታ ሆይ ድገሜ ድገሜ አሁን ጌታ ሆይ ድገሜ አሁን ጌታ ሆይ እንዴ ነው የምትወኘው ለረጅም አመት ከቤት ወጥቶ የጠፋ ወንድምሽ አሁን በዚህ ሰዓት ቦንጋና ማዩ አሜን ቦንጋና ማዩ አሜን ልክ ዛሬ አንድ ወር ከስምንት ቀን ወንድምሽ በአካል ታገኛለሽ ክብር የታለከ እልልታ ጭብጨባለሽ አለ ወይ እስቲ ጌታ ሆይ በስቲ ጌታ ሆይ የ21 ዓመት ታሪክ ወንድምሽን አየው ቦንጋ ላይ አሜን በህይወት አለ አግብቷል አሜን አራት ልጅ አያለሁ እስካሁን አላየሽም አራት ልጆችንም ትዳሩን ጭምር ከሱ ጋር ስሙ መልአኩ ነው መልአኩ ታገኛለሽ ክብር አምጡ እስቲ ለጌታ ጌታ ጭብጨባለሽ አለ ወይ እስቲ እኔ አልሞትም እስቲ እናቴን የበላ ያበሽታ አይበላኝም እኔ ላይ ትመሰክሪያለሽ ትመሰክሪያለሽ ስለ እውነት ዛሬ አንድስ ጉበት አሜን አንድስ ጉበት አሜን ጉበት ነው የሚያምሽ ብትፈልጊ አምልኮ አቋርጥሽ ወተሽ አሁን ማየት ትችያለሽ አዲስ ጉበት ጌታ እንደስ ያለው ሰው በእልልታ በጭብጨባ ጌታ ለጌታ ብትፈልጊ እጂ ቼክ አድርጊ ከነገ ወዲያ እዚህ ቦታ እንገናኛለን አዲስ ጉበት ሆኗል ታሪክስ ተቀየረ ምርኮስ ተመለሰ ጨለማ ማንቺ ላይ አይሰራም እጂ ተሳክቶልሻል ጌታ ደስ ያለው እሺ ሐዋርያው በይኝ ሐዋርያው እባክ 155000 ብር ጉባኤ ለጌታ ክብር ያመጣ የታል እልልታ ጭብጨባ ክብር ለጌታ ጭብጨባችሁ ይሰማ ጌታ ሆይ በስቲ ሐዋርያው ጌታ ሆይ 155000 ኢዳ 155000 እንዲና የምትወኘው አንቺ እኮ ማለት 115 ሚሊዮን 400000 ብር ወደ እጅሽ ሊገባ ሲገባሽ ይሄም ያክል ጉዳይ በእጅሽ ያለ ቁጭ ያለ ነገር 2000 ካሬ ሜትር ቦታ 115 ሚሊዮን 400000 የታል ክብር ለጌታ ሃሌሉያ አሜን ልጸልይላችሁ አዎ የተያዘባችሁ ነገሮቻችሁ ይለቀቃል ምርኳችሁ ይመለሳል ሀብታም መሆን ሲገባ አቅም ያዘ ጉልበቱን ያዘ አሁን ዛሬ ማታ ይመታል እሺ እኔ በስቲ በጣም ሀብታም ሆኜ ይኖራለሁ ገና አንቺ ትንሽ በረከት ትንሽ ስራ እዛ ዱባይ ጀምረሽ ሁሉ ከዚህ ቦታ ከሰረ አይደል ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንጻ በዱባይ ከተማ ላይ ጋር ትሰራለሽ ሃሌሉያ ናይ ቁም እስቲ እጅሽ እንዲያርገ እግርሽን ወገብሽን ማህፀን አካባቢ እዚህ ከቢ የሚያምሽን ወገብሽን አርግ እንደዚህ
እሺ አንተ ሰይጣን አሜን እግረን ወገበን ማሰነክ ፊቴን እንደሰው እንዳላገባ እንዳልወልድ እንዳልባረክ ያስካን ጨልማ ከዛሬ ማታ ጨልማ ካንቺ ተነስተዋል ሂጂ አግቢ ውለጂ ሲፊ የታ ለጌታ ክብር ሳለሽ ሆሎ ረጅም መልኳ ቆንጆ ህይወቷ መልካም ከመቶ በላይ ሚሊዮን የሆነ ገንዘብ ጌታ አዘጋጅቶ ይያለክ በኢዳ ጌታ 155000 ኢዳው አሳየኝ በረከቱን አሳየኝ ህይወቱን አሳየኝ ኑሮን አሳየኝ ጌታ ነው ተይዞ ነው ማየው አሁን በዚህ እድሜ በገንዘባ እንዳትባረክ በትዳር እንዳትባረክ በልጅ እንዳትባረክ የራስህ ምድር እስከማይ ነው ድረስ አሁን በዚህ እድሜ ጥገኛ ሆነና የምትኖረው በቅርብ ጊዜ እንዲህ ይሆናል ከራስሽ አልፎ ለሰው ትወኛለሽ ሂጂና 115400000 ወደ እጅሽ ገብቷል ቻው እልልታ ጩኸት ለጌታስ ወሰለስ ዋለ ወሲ